ሰላም ጤና ይስጥልኝ ውዴ ቻናሌ ተከታታዮች በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር የተመሰገነ ይሁን በጣም ሰላም ነኝ። ውድ ቤተሰቦቼ እንኳን ወደ መሲ ቢዩቲ ቻናል በሰላም መጣችሁ እያልኩኝ እንደተለመደው እንግዲህ አዲስ ቪዲዮ ይዤላችሁ መጥቻለሁ። ጠቅሞኝ ተጠቅሜበት ለእናንተም እንድትጠቀሙበት ሼር ላደርግላችሁ መጥቻለሁኝ። እንግዲህ ባለፈው ጊዜ ሺያ በትርን ለፀጉር እንዴት እንደምጠቀም ምንም አይነት ኬሚካል ሳይኖረው ናቹራል የሆነውን ከአማዞን ላይ አዝዤ መቶልኝ ከዛ እኔ ከምስማማኝ ቅባት ጋር ጨምሬበት እንዴት እንደምጠቀም ቪዲዮ ሰርቼላችሁ ነበር። ብዙዎቻችሁ በጣም ወዳችሁታል። ለዛሬ ደግሞ ለሰውነታችን ለቆዳችን ማለት ነው እንዲሁም ለፊታችን እንዴት እንደምንጠቀም እዤላችሁ መጥቻለሁኝ። እንግዲህ ሺያ በትር ለፊት በጣም አሪፍ ነው። እንደዚህ ማዳት ላለበት ሰው በጣም አሪፍ ነው። ያው እርግጥ እኔ ማዳት እንኳን የለብኝም፣ ግን እንደዚሁ እጠቀማለሁ ማለት ነው። ማታ ማታ ተቀብቼ አድራለሁ እና ቆዳም በጣም ነው የሚያለሰልሰው። በጣም አሪፍ ነው ማለት ነው። እና እኔ የማዘጋጀው ምንም ለፊቴ ሳዘጋጅ ምንም አይነት ኬሚካል ኦይል ምናምን አልጨመርኩበትም፣ ባዶን ነው ያዘጋጀሁት። ማዳት ያለባችሁ ሰዎች ግን ቫይታሚን ኤም ብትጠቀሙበት ሞር ደግሞ አሪፍ ይሆናል፣ በጣም አሪፍ ይሆናል። ምክንያቱም ቫይታሚን ኤም ለራሱ የራሱ ስራ ስለምሰራ ለማዳቱ በአንዴ እንኳን ባያጠፋ እያደበዘዘ ቀስ ቀስ እያለ እየቀነሰ ይሄዳል ማለት ነው። እና በደንብ ተጠቀሙ። እኔ ይሄንን እንግዲህ ለፊቴ አዘጋጅቼዋለሁ። ይሄንን ለፊቴ ማታ ማታ ተቀብቼ ነው ምተኛ ማለት ነው። በጣም አሪፍ ነው። ለፊት ያለሰልሳል። በጣም ቆዳችን ለስልሶ ነው የሚያድረው። ጠዋት ስንታጠብ በጣም ደስ የሚል ፊት ነው የምኖረን እና አልፎ አልፎ እጠቀማለሁኝ ማለት ነው። እንደዚህ ብርድ በሚሆንበት ሰዓት በጣም አሪፍ ነው ለቆዳችን። ያው ብርድ በሚሆንበት ሰዓት ቆዳችን ስለምጨማደድ እንደዚህ ስለሚያያዝ ይሄ ሪላክስ ያደርግልናል ማለት ነው። ቆዳችን እንድነቃቃ ያደርግልናል። እና እንደዚህ ተቀብቼ ማታ እተኛለሁኝ። ከዛ ጠዋት እታጠባለሁ ማለት ነው። እና እናንተም በእንደዚህ መልኩ ብትጠቀሙ ከዛ ጠዋት በምስማማ ቅባት ሳሙና ብትታጠቡ በጣም አሪፍ ቆዳ ይኖራቸዋል። እንዲሁም ማዳት ያለባችሁ ሰዎችም በጣም አሪፍ ነው፣ ለማዳትም ብትጠቀሙ ማለት ነው። ሌላው ይህንን ደግሞ ለሰውነቴ ለቆዳዬ ሰርቻለሁ ማለት ነው። ይሄ ቦዲ ሎሽን በጣም አሪፍ ነው። ይሄም ጠቅሞኛል ማለት ነው። እየተጠቀምኩበት ነው። ያው ይሄ እንግዲህ እዚህ ላይ የተጠቀምኩት ቫይታሚን ተጠቅም ያለው። እናንተ ደግሞ ያላችሁን ኦይል መጠቀም ትችላላችሁ፣ የሰውነት የሚሆን ማለት ነው። ለምሳሌ ግሪስሊን ከዚህ ጋር ብደባለቅ በጣም አሪፍ ነው። ለቆዳችን በጣም አሪፍ ነው እና ይሄም በጣም ወድጄዋለሁኝ። እኔ ለቆዳዬ በጣም ነው የምስማማኝ። እንደዚህ አድርጌ ያውላችሁ በጣም በብርድ ሰዓት በጣም ነው የሚያለሰልሰው ቆዳን። እንግዲህ በጣም ምርጥ ሎሽን ሆኖልኛል ማለት ነው። እንደዚህ አድርጋችሁ ባላችሁ እቃ ቤታችሁ ባላችሁ ነገር መጠቀም። ቫይታሚን ኢ ካላችሁ ቫይታሚን ኢ ጨምራችሁ፣ ግሪስሊን ካላችሁ ደግሞ ግሪስሊን ጨምራችሁ ብትጠቀሙት ምንም አይነት ኬሚካል የሌለው ናቹራል ነገር ነው። ይሄ ቆዳችን አይጎዳም፣ ይጠቅመናል እንጂ እያልኩኝ እንግዲህ ይህንን ይዤላችሁ መጥቻለሁኝ። በጣም እንደምትወዱት ተስፋ አደርጋለሁ እና እንዴት እንዳዘጋጀሁኝ አብረን እናያለን ማለት ነው። እንግዲህ ለቤቴ አዲስ የሆናችሁ ዛሬ የመጣችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። እንዲሁም በየጊዜው የሚሰራቸው ቪዲዮዎች እንዲደርሳችሁ የደውል ምልክቷን መጫናችሁ እንዳትረሱ እያልኩኝ የሚሰራቸው ቪዲዮዎች የሚሰራቸው ስራዎችን ደግሞ ከወደዳችሁልኝ ላይክ፣ ሼር፣ ኮሜንት በማድረግ እንግዲህ አበረታቱኝ። ማንኛውም አይነት ጥያቄ ኮሜንት ላይ ማስቀመጥ ትችላላችሁ። እንግዲህ ወደ ስራው አብረን እንሄዳለን። እስከ መጨረሻው ከኔ ጋር ሁኑ።
አሁን የሚያስፈልገኝ ሺያ በትር ነው። ሺያ በትር እንደዚህ አድርጌ ያው እቃው ላይ አድርጌ የሚበቃኝን ያህል በደንብ አድርጌ በመምቻ እመታለሁ ማለት ነው። እናንተ ባላችሁ ነገር መጠቀም ትችላላችሁ። በኬክ መምቻ መምታት ትችላላችሁ። እንደዚህ በማሽንም ባላችሁ ነገር መታችሁ መጠቀም ነው ዋናው የሚፈለገው። ያው ከምስማማን ግሪስሊን ወይም ቅባት ጋር አድርገን ወደ ክሬምነት ቀይረን ወደ ሎሽንነት ቀይረን ለመቀባት እንድመቸን ነው። ምክንያቱም አሁን እንደምታዩት እንደዚህ ደረቅ ነው፣ ለመቀባት አይመችም ማለት ነው። እና ይሄንን እንደዚህ አድርጌ መታውና ከላው ላይ ለፊቴ ቀንሳለሁ። የፊቴን ምንም አይነት ነገር አልጨምርበትም፣ ባዶውን ነው የሚቀባ ማለት ነው። እኔ እናንተ ብትችሉ ቫይታሚን ኢ ጨምራችሁ መጠቀም ትችላላችሁ ለፊታችሁ ማለት ነው። ነገር ግን ማዳት እንደዚህ ለሚያስቸግራችሁ ቫይታሚን ኢ ያው በጣም ጥሩ ስለሆነ ማለት ነው ለማዳት እሱም የራሱን ስራ ይሰራልና እንደዚህ አድርጌ መተዋለሁኝ በደንብ ወደ ክሬምነት እስኪቀየርልኝ ጉጉል ያለው እስክፈርስ ድረስ ማለት ነው። በደንብ አድርጌ መተዋለሁ እንደዚህ። አሁን በደንብ አድርጌ መትቻለሁ። እንደምታዩት ቆንጆ ክሬም ሆኖልኛል። እንግዲህ እንደዚህ ያደረግን ናቹራል የሆኑትን ነገሮች በቤታችን ራሳችን እየሰራን ብንጠቀም የቆዳችንን ጤንነትም እንጠብቃለን። እንዲሁም ደግሞ ለኢኮኖሚ በጣም አሪፍ ኢኮኖሚስት እንሆናለን ማለት ነው። ይኸው እንደምታዩ በደንብ እንትን ቀልጦልኛል። በደንብ ወደ ክሬምነት ወደ ሎሽንነት ተቀይሯል ማለት ነው። እንደምታዩት በጣም ምርጥ ሆኖ ክሬም ሆኖልኛል። አሁን ምንም ሳልጨምርበት ለፊቴ ከዚህ ላይ ቀንሰውና ሌላውን የቀረውን ደግሞ ሌላ ኦይል ጨምሬበት ቀጠን አድርጌ ለሎሽን ለቦዲ ለሰውነቴ እጠቀማለሁ ማለት ነው። ይሄንን ለጊዜው ያው ለፊቴ ይሄ ለእናንተ ለማሳየት ነው እንጂ ያው ለራሴ በብዛት ሰርቻለሁ ማለት ነው። ግን እናንተ እንድታዩት ነው። በሚመቻችሁ ካስቀምጣችሁ እንደዚህ ይሄንን ማታ ማታ ፊታችሁን በደንብ ታጥባችሁ ከዛ በኋላ ይሄን ተቀብታችሁ ተኝታችሁ ጠዋት ስትታጠቡ ፊታችሁ በጣም ነው የሚለሰልሰው። እንዲሁም ለቦዲ ለሰውነታችንም በጣም አሪፍ ነው ማለት ነው። ይሄንን ቫይታሚን ኢ እዚህ ላይ አልጨምርም፣ ይሄ ባዶ ነው ለፊት የሚጠቀመው ማለት ነው። የቀረው ላይ ነው ቫይታሚን ኢ ጨምሬ የሚጠቀመው። ይሄ እንግዲህ ለፊቴ ነው የቀነስኩት ማለት ነው። ከዛ ይህንን ቫይታሚን ኢ ስኪን ኦይል እጠቀማለሁ ማለት ነው። እንደዚሁም ይሄም በጣም ምርጥ ቫይታሚን ኢ ነው፣ ለቆዳ በጣም አሪፍ ነው። ያው ዳሜጅ ለሆነ ስኪን በጣም አሪፍ ነው። የሞቱትን ቆዳዎችንን ያስወግድልናል። እንደዚህ የሚበቃኝን ያህል ጨምሬበት ከዚህም ጨማምሬበት ያው አንድ ላይ በደንብ አድርጌ እመተዋለሁ። የሚያምር ሎሽን ነው የሚሆነው። ከዚህም ጨምርበታለሁ ስኪን ኦይል ነው። በጣም ቆንጆ የቫይታሚን ኢ ነው። ይሄም እንደዚህ መትቼ የሚያምር ሎሽን ሆኖልኛል። ይሄንን በቃ አድርጌ ያው መጠቀም ብቻ ነው። በቃ ምንም አይነት ብዙ ስራ የለው። እንግዲህ ውድ ቤተሰቦቼ አጠራ አድርጌ ነው እየሰራሁላችሁ ያለሁት። ይኸው እንደዚህ አድርጌ በምፈልገው እቃ አድርጌ ያለሁኝ። በጣም ትወዱታላችሁ። ሁላችሁም ሞክሩት። በሚቀጥለው ደግሞ እኔ ጠቅሞኝ ይጠቅማችኋል የምለውን ነገር ይዤላችሁ እስከሚመጣ ሰላም ሁኑ እያልኩኝ እንግዲህ ላይክ፣ ኮሜንት፣ ሰብስክራይብ
ማድረጋችሁን ሼር ማድረጋችሁን እንዳትረሱ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑልኝ። ባለችን እድሜ መልካም ሰርተን እንለፍ። መልካምነት ለራሳችን ነውና ያልኩኝ እሰናበታችኋለሁ። ሰላም ሁኑልኝ።